كاس أبلون دوت أو سوتا هلتني على التمكم هيس أبل على اللمبيين وتوت هلتني على التمكم هيس أبل على اللمبياتون وتوت لا سعرف شو مالته كدوس جورجيس فارس ولا يتكلم تو بكت تاني متو سأبلو وده ألا يسوتا يا يوتنو تملسو مريس يعرف كدوس جورجيس بفارس ولا يمتو تنانتنا لمنس أبل على اللمالك لمنس أبل على اللمالك بلو فارسو عفن شيء لا يقوم بينسيل منو سرين كام هيجة عشرة سدس بالساتان هو لتشي سبعة تامة تمرات لاي هيجة الزاق ويجي شيء سملس عرقو من غير لاي لليت كول ده أثناء استانس النقواز دست عرقو من غير لاي أم مس أت كلاليتو أيروف ما عشرة سمن سويج أنا أيروف تقلب تو هو لتو أنا نيدانو سال كوسل سال ده عشرة سدس سوسي موت مالن سماط وقت دستار سما بس سبعة تنيو كان بكا أنا جاي لهم كويه تا شرسال برميل كدوس جورجيس شيد بلاني نكرتشيت أقولون يوت أي يوت سمعتوا مسكرينو يوت أي يوت بيرجع لمارس ما هني لما صور بلون من مهير سؤال أنا يوم سبعتي تتمك قالوا هلا تي على تصوركو أي يو بكا أي يو دنقل ماريا من بكا أوتشين أوتشين يجالو قاس نفسي تتشنكا بكا يكدوس جورجيس إنسيل في اللي في تي يوت سال الصور مالتنو بكا سال الصور بدم بيا يا يو هلا كنت تتمك قالوا سيمتا مالتهم بكاي هي نجاريت ملكة من نفاي مثلا እንደዚህ ለብሴን እየቀዳደዱ እጄን እየገነጣጠሉ በቃ ይዘውኝ ሲሄዱ ልክ የሆነ ጨለማ ውስጥ ይዘውኝ ሄዱና ሁለቱ ሴቶች እጄን እንደዚህ ያዙ ሁለቱ ሴቶች እግሬን ይዘውኝ ማለት ነው እንደዚህ ወደ ኋላ ወስደው እንደዚህ ወደ ፊት ያመጡ እንደዚህ ያወዛወዙ ወደ ጨለማው ወደ ጥልቁ ባህር ሊጥሉኝ ሲሉ ባካል ማለት ነው ድንግል ማርያም መጣ ልጄን ተዋለቻቸው ከዛ በኋላ فتنا رديت برزة نفاس وعولو لزيت إواكب توكلو جيورجيس كراب لمرات ولا تسعلو بس معاب وولد ومنفس قدوس أهدو أملاك أمين بكريستوس كريستيان بولد ولد إكزابير بمنفس قدوس منفس عويان يمتسنيو يهيالو إكزابير لجوج باقرستم بوچم يالاچو يدوركا ميديا تكتاتوش بمولو سلام سلام ላችኋለሁ እንግዲህ በዛሬው ዕለት ከወንድማችን ካላየ ጋር ቆይታ እናደርጋለን ወንድማችን አላየ ኤልሻዳይ መንፈሳዊ ጉዞ ማህበር ላይ የሚያገለግል ሲሆን ነገር ግን እንግዲህ ኦርቶዶክሳዊ ሚዲያ ላይ ተከታተልታላችሁ በራሱ ሚዲያ ደግሞ ተጨማሪ የራሱ ዶርቃ የሚል እጅግ የሚያምር ፍች ያለው ትርጉም ያለው ሚዲያ ነው በዚህ በዶርቃ ሚዲያ ብዙ ስራዎችን እየሰራ ሚዲያውም በሀገር ውስጥም በውጭም እየታወቀ ይገኛል ለዛሬ እንግዳችን አድርጌ ያቀረብኩት ወንድማችንን አላየን ይሆናል እንግዲህ እንደው ስለ ዶርቃ የተወሰነ ነገር ይያለን ስለ ታምረኛው በርሚል ቅዱስ ጊዮርጊስ እናወራለን እንደው በመጀመሪያ ስለ ዶርቃ ትንሽ እንዲያብራራልን እንጠይቃለን እሺ ወንድማችን ዘማሪ ዳቆን ኃይለ ማርያም በፈቃደኝነት በዚህ በራሳችን ቤት በሆነው ሚዲያ ስለ በጎ ነገር ስለ መልካም ነገር እንድንነጋገር ፍቃደኛ ሆነ ለምን አንተ ያየኸውን አንተ የተደረገልህን ነገር በራስህ ሚዲያ ለተመልካቾች አታብራራላቸው ወይም ደግሞ ለምን አንነጋገርበትም እስቲ አንተ ሁልጊዜ ሌላም ሰው የሚጠይቀኝ ጥያቄ ነው በርሚል ቅዱስ ጊዮርጊስ ሄደው ጸበል ተጸብለው የዳኑ ፈውስ ያገኙ ሰዎችን ያመጣ በኢልሻዳይ ኦርቶዶክሳዊ ሚዲያ ላይ ኢንተርቪው ታደርጋለህ ነገር ግን አንተ እዛ ቦታ ላይ በተደጋጋሚ ሄደሃል ጉዞም ብዙውን ሰው መንገድ ሆነ ይዘህ ሄደሃል ነገር ግን ስላንተ ስትናገር ሰምቻለሁ አቅም ብለ ይሄንን በጎ ሐሳብ ወደዚህ ወደ ሶሻል ሚዲያ ይዤ እንድቀርብ ያው አንተ ነህ ሐሳቡን ያነሳሳኸኝ ነገር ግን ይሄንን ሁልጊዜ የምጠየቀው ጥያቄ ነበር ይሄ ማን ነው የሚጠይቀኝ በኢልሻዳይ ኦርቶዶክሳዊ ሚዲያ ላይ የሚያቆኝ ህት ወንድሞች ሁልጊዜ ሰው ኢንተርቪው ስታደርግ ምን አንተ አልተደረገልህ ወይ ሰይደ ተጠምቀህ አታቅም ዝም ብለህ ነው እንዴ ሰውን ይዘህ ሄደህ የምትመለሰው ብለው ኮሜንት የሚጽፉልኝ ሰዎች ነበሩና ዛሬ እንግዲህ በዶርቃ ሚዲያ ላይ ተገናኝተን በቅርብ ጊዜ የተጀመረ ሚዲያ ነው የኔ የግል ሚዲያዬ ነው
بزلاي سلا برميل قدوس جورجيس اندا اتاك علي برميل قدوس جورجيس انديت اندا هيدو برميل قدوس جورجيس لاي من دا تدرق اللي بكتا يو عانتا با كدم تكتل بمتايكين تاياكي مابرا راوي هونال ሁላችሁም በሀገር ውስጥና በውጭ ያላችሁ እህት ወንድሞቼ በሐሳብ ባስተያየት በሁሉ ነገር የምትደግፉኝ በኤልሻዳይ ኦርቶዶክሳዊ ሚዲያ ላይ የምታቆኝ ሁሉ የማህበሩ አገልግሎት እንዳለ ሆኖ ይሄ ደግሞ ምን ችግር አለው በሁሉ በዘርፈ ብዙ አገልግሎቱን ተደራሽነት ብናደርግ ኤልሻዳይ ላይ የራሳችን የሆነ ተከታዮች አሉን ዶርቃ ላይ የራሳችን የሆነ ተከታይ ብናፈራ በተለያየ ሶሻል ሚዲያ የቤተ ክርስቲያንን አገልግሎት ለተከታዮቿና ለምእመኖቿ ለልጆቿ ተደራሽ ብናደርግ ምን ችግር አለው በሚል እንግዲህ እኔም የራሴን ዶርቃ ሚዲያ ብዬ ከፍቻለሁ አንተም ስቡሃ ሚዲያ ብለህ የራስህን ዩቲዩብ ከፍታል ወንድማችን ዘማሪ ዳዊትም ደግሞ የራሱን ሚናስ ሚዲያ ብሎ ከፍቷል ሁላችንም ምንሰራው እናቀርብበት አገልግሎት ይለያያል ተመሳሳይም ቢሆን ደግሞ የሰው ልጅ ተሰጦ ወይም ጸጋው ልዩ ልዩ ስለሆነ አንተ አቅርበህ ምታናገረው ሌላ ሰው ነው እኔ አቅርበህ ማናገረው ሌላ ሰው ነው አንድ አይነትና ተመሳሳይ የሆነ ፕሮግራም ስላልሆነ ምናቀርበው ብዙ ሰው ያየዋል ማለት ነው ስለዚህ ዛሬ እንግዲህ አንተ በመጀመሪያ መግቢያ አድርገህ ወደ ጠየቀኝ ጥያቄ ስመለስ ዶርቃ ማለት ምን ማለት ነው እስቲ ስለ ዶርቃ ማብራሪያ ስጥበት ነው ያልከኝ ከዚህ በፊት በባለፈ በሰራሁት በቪዲዮ ላይ እንደዚሁ አንተ ጠይቀኸኝ አንተን ጠርቼ ወይም ጋብዤ ኢንተርቪው ባደረኩ ሰዓት ስለ ዶርቃ የዶርቃን ትርጉምና የዶርቃን የቃሉን ፍቺ በምን ላይ እንደሚገኝ በመጽሐፍ ቅዱስ ምዕራፍና ቁጥር ሁሉም ሰው ከኔ በቃሌ ከማስረዳው የበለጠ ቃለ እግዚአብሔርን በዛ መግቢያ አድርገው ተንተርሰው ቢያነቡት የተሻለ ትርጉምና ፍቺ እዛው ላይ ማብራሪያውን ያገኙታል በሚል ሐሳብ ምዕራፍና ቁጥሩን ተናግሬ ነበር እንግዲህ ዶርቃ ማለት የሐዋርያት ሥራ ምዕራፍ 9 ቁጥር 36 ላይ የሚገኝ ኃይለ ቃል ነው እንግዲህ በቀጥታ ወደ ትርጉሙ سنመጣ ጣቢታ ከጣቢታ ጋር የተያዘ የጣቢታ ስም ነው ጣቢታ ማለት ወደ ትርጉሙ ሲመጣ በዮብ የሚባል በመትባል ቦታ ጣቢታ የምትባል አንድ በጎሴት ነበረች ይላል የስሟ ትርጓሜም ዶርቃ ማለት ነው ይላል እሷም በህይወት ዘመኗ ምጽዋትን የምታደርግና በጎ ነገር የምትሰራ ነበረች ይላል ከለታት በአንድ ቀን አመማትና ያቺ ሴት አረፈች ይላል ባረፈች ጊዜም እሷ የምትመግባቸውና የምታሳድጋቸው ነዳያኖች ወይም እሷ ምጽዋት የምታደርግላቸው አብረዋት የነበሩ ሰዎች አስከሬኗን አጥበው በሰረገላው ውስጥ አስቀመጡት ይላል በዛን ጊዜም በሰረገላው ውስጥ ባስቀመጡት ጊዜ ሐዋርያቶች ወደ ነበሩበት ቦታ ሄደው ሐዋርያቶች ከሐዋርያቶች መካከል ወደ ሆነው ወደ ታላቁ ሐዋርያ ወደ ቅዱስ ጴጥሮስ ሄደው ለቅዱስ ጴጥሮስ እያለቀሱ ጣቢታ በህይወት ዘመኗ ሁሉ የምታደርገው ነገር እያለቀሱ ያስረዱት ከነሱ ጋር በነበረች ጊዜ የምትለብሰው ልብስ ያሳዩ አለቀሱበት ይላል ከዛም በኋላ ሐዋርያው ቅዱስ ጴጥሮስ የጣቢታ ከዚህ ካለም ድካም ወደ ስጋ አረፍት ወደ አረፈችበት ስጋዋ ወደ አረፈበት ቦታ ሄዶ በሰረገላው ውስጥ ገብቶ በዛ አካባቢ የነበሩትን ሰዎች ሁሉ አስወጥቶ ሐዋርያው ቅዱስ ጴጥሮስ እጁን ዘርግቶ ወደ ሰማይ እጁን አንስቶ ሲጸልይ ጣቢታ ተንቀሳቀሰች ከዛም በኋላ ጣቢታ ጣቢታ ወይ ተነሽ ብሎ ቅዱስ ጴጥሮስ የሞተችውን ጣቢታን እንዳስነሳት መጽሐፍ ቅዱስ ይነግረናል እንግዲህ ፍቺው ከሐዋርያት ሥራ ከምዕራፍ 9 ከቁጥር 36 እስከ 45 ድረስ በሰፊው ያስረዳናል ምናልባት እኔ ያው ሰው ነኝና ነገሮችን በመፍታት ነገሮችን በማስረዳት እምስተውም ማልፈውም ነገር ስለሚኖር የበለጠ አድማጅ ተመልካቾቻችን ይሄንን ስለ ዶርቃ ትርጉምና ፍቺ የሐዋርያ ሥራ ምዕራፍ 9 ቁጥር 36 ላይ ገብታችሁ እንድታነቡ መንፈሳዊ ግብዣችን ነው ሰሙን ሳወጣ ግን ምንድነው ብዙ ነገር ስለምሰራበት ስለ ቤተክርስቲያን ስለ ቃለ እግዚአብሔር ስለ በጎ ሥራ የእምነቱ ተከታይና የእምነቱ ተከታይ ላልሆኑ ሰዎች ሁሉ በጎ ሥራ መስራት ስለምፈልግ በሰዎች ዘንድ ጥያቄ ሲመጣ ትርጉም ያለው በብዙዎች ዘንድ ደግሞ የማይታወቅ
እምነት ተኮር ይሆነ ማለት ነው እምነት ተኮር ይሆነ ፍጭ እምነት ተኮር ይሆነ ስም እንዳይሆን የተሰወረ የተደበቀ ብዙ ሰው የማያውቀው አሁን እንዳልከው እንግዲህ በእምነቱ ላይ ያሉ ሰዎች ብዙዎች መመሪያን ጨምሮ ዶርቃ ሚዲያ ስላቸው ዶርቃ ማለት ምን ማለት ነው ይሉኛል እና በብዙዎች ዘንድ የማይታወቅ እኔ ስጠየቅ ግን ትርጉም የሚሰጥ ሰማውጡልኝ ብዬ መርጌታ ኤፍሬም ይባላሉ የመጽሐፍ መምህር የቀኔ ያቋቋም የድጓ የቅዳሴ መምህር ናቸው መምህራችን መምህር ኤፍሬም ጎንደር ላይ ነው ባገልግሎት የሚገኙትና የሚታወቁት እሳቸው ናቸው ይሄን ስም ያወጡልኝ የዶርቃ ትንታኔ ከሰፊው በጠባቡ ከረጅሙ ባጭሩ ይሄን ይመስላል ወንድማችን ዘማሪ ዳቆና ይለማረ መልካም እንግዲህ ከወንድማችን ያደረግነው ቆይታ ይሄን ይመስላል ይከተላል የዶርቃ ሚዲያን ላይክ ሼር ሰብስክራይብ በማድረግ ለሁሉም እንድታደርሱ ዶርቃ ሚዲያ እንግዲህ በቅርብ ጊዜ የተነሳ ነው በዶርቃ ሚዲያ ላይ መልካም መልካም ነገሮች ይሰሩበታል እንዳያችሁትም ከፍቹም ደግነት ወይም ደግሞ በጎነት የሰራችን አጣቢታ ወንድማችን አላየም እንግዲህ እየሰራው ያለው ደካሞችን በማንሳት ያ ማለት ሚሊዮን የሚከታተሉ ሰዎች ይሄን እርዳ ብለው በሚሰጡት ብር ከኪሱም በማውጣት ብዙ የሚቸገሩ ሰዎችን ያነሳ ከስሙ ጋር ልክ የሚመሳሰል ግብሩም ያማረ ስራ እየሰራበት ይቆያል እንግዲህ ስለ ታመረኞ በርሚል ቅዱስ ጊዮርጊስ ነው በአጠቃላይ የተደረገለትን የሆነውን ነገር ሁሉ ይዋራን እንቀጥላለን ማለት ነው እንግዲህ አድማጭ ተመልካቾቻችን ሁላችሁም ሳትሰለቹ እስከመጨረሻው መርሃ ግብር እንድትከታተሉን በዶርቃ ሚዲያ ስም አሳስባችኋለሁ ማለት ነው እሺ እንግዲህ ወንድማችን ወደ ዋናው ጥያቄ ስንመጣ ብዙ አይነት ስራ ሰሰራ በሚዲያ ላይ አይሃለው ሌሎችም በሚዲያ ያዩሃልና እንደው በመጀመሪያ እንደው የተወሰነውን የጊዮርጊስ ነገር ያስነሳን ብዙ ወደፊትም ጠየቀው ጥያቄ ይኖራል እንደው በርሚል ቅዱስ ጊዮርጊስን ለመጀመሪያ ጊዜ እንዴት እንዳወቀው ለተመልካቻችን ግልጽ እንድታደርግ ማለት ነው እሺ እንግዲህ ክቡራንና ክቡራን አድማጭ ተመልካቾቻችን ዛሬ ከየት ጀምር የት እንደምጨርስ ባላቅም የእግዚአብሔርን ረዳትነትና ምህረት በመለመንና በመጠየቅ የሰማዕቱ የቅዱስ ጊዮርጊስን አማላጅነት መነሻ ሐሳብ በማድረግ ነምነሳው ማለት ብዙ ሰዎችን በኤልሻዳ ኦርቶዶክሳዊ ሚዲያ ላይ ኢንተርቪው አድርጌያለሁ ብዙ ሰዎችን ደግሞ በ17 ዙር ጉዞ እንደ አጠቃላይ ከ3400 ሰው በላይ በየጉዞ በመን ሄደበት ጉዞ 2200 እና 220 230 ሰው ይዘን በመጓዝ ከ3400 ሰው በላይ ወደ በርሚል ቅዱስ ጊዮርጊስ እንግዲህ አጓጉዣለሁ አንተ ወደዚህ ማህበር ከመምጣትህም በፊት ከመጣህም በኋላ አብረን በህብረት ማለት ነው እንግዲህ ከመጀመሪያውና ከመነሻው ሲጀምር በርሚል ቅዱስ ጊዮርጊስን እንዴት እንደሄድኩ እንዴት እንዳየሁት ለመጀመሪያ ጊዜ ከስር እስከ መሰረቱ ምናልባት በተለያየ ፕሮግራም ቀንጨብ ቀንጨብ ይያረጋው ኔ በተጠመቅኩበት ጊዜ እንዲህ አይቻለሁ እንዲህ ነው ጸበሉ የሚለውን ሌሎችን ሰዎች ኢንተርቪው ሳረጋቸው እንዱ በቁርጥርጥ ቆንጸል ባለ መልኩ ባጭር ባጭሩ አስረድቻቃለሁ ሰማዕቱ ቅዱስ ጊዮርጊስ ግን በጣም ብዙ ነገር የተደረገላቸው ሰዎች አሉ ከተደረገላቸው ሰዎች መካከል ደግሞ አንዱ እኔ ነኝ ይሄን ደግሞ የሆነውን ገቢረ ታምራት የተደረገውን ነገር በዝርዝር ስመጣበት አንተ ስለምታውቀው በመጀመሪያ በርሚል ቅዱስ ጊዮርጊስ እንደ ተየርክ ለሚለው ጥያቄ በርሚል ቅዱስ ጊዮርጊስን ያወቅኩት በቴሌቪዥንም አይደለም ለየት የሚያደርገው ማለት ነው በቲክቶክም አይደለም በፌስቡክም አይደለም የጉዞ ማስተዋቂያም በዛን ሰዓት እየተሰራ አልነበረም 2015 2014 ለ2015 መጨረሻ ላይ በ12ኛ ወር በመቤታችን ሱባኤ በፍልሰታ በ16 ፍልሰታ ይርጋለም ቅድስት አርሴማ ነበር ሱባኤ ያሳለፍኩት ማለት ነው ከዛ በኋላ ይርጋለም ቅድስት አርሴማ 16 ፍልሰታውን እዛ ለጨርስ ነበር ይሄድኩት እዛ ላሳልፍ ማለት ነው ቀጥታ ለማንም ሰው አልተናገርኩም ከቤት ብቻ ለህቴና ለባለቤቴ ስሪንቃ ቅድስት አርሴማ ወይ ይርጋለም አርሴማ ወይ ጅሩ አርሴማ ከሶስቱ አንዱ ቦታ ይሄን 16 ፍልሰታ ማሳለፍ አለብኝ ብዬ ሳማከራቸው ከዚህ በፊት ስሪንቃ ሄዳል ጅሩም በተደጋጋሚ ተሄዳለ እስቲ ይርጋለም አርሴማ ሂድ ሲሉኝ በጉዞም በምንም አይነት አገልግሎት ሄጃ አላቀም ይርጋለም አርሴማ ማለት ነው በቀጥታ አዲስ አበባ አውቶቡስ ተራ ሄጄ ይርጋለም በሚለው ተሳፍሬ በቃ ይርጋለም ከተማ ከመድረሱ በፊት የሆነች ድልድይ ነገር አለች መታጠፊያ ወደ ይርጋለም አርሴማ ወደ ገዳማው የሚያሳጥፍ እዛ ጋውርጀ በ10 ብር በሞተር ወደ ገዳማው ገባው ገዳሙ ላይ በጣም የተለየ ስርዓት ነው ያለው
በቃ በጣም ማለት ነው በጣም እኔ ይሄን ሚዲያ ለሚከታተሉ ሰዎች የሱባኤ ጊዜ ለማሳለፍ ስትፈልጉ ለፕሮሞሽን አይደለም ለማስተዋወቅም አይደለም ትክክለኛ ግን በቃ የገዳም ስርዓት በቃ ይርጋ ለማርስቴማ ላይ ነው ያለው ስለ እውነት ነው ምነግር ጅሩ ላይም ስሪንቃ ላይም ሌሎች ቦታ ጻርቃኔ ላይም ብዙ ቦታዎች እጃለሁ ይርጋ ለማርስቴማ ስትገባ መጀመሪያ ተመዘገባለህ ከተመዘገብክ በኋላ ስልክህን ዘግተህ ነው የምትሰጠው ስልክህን ዘግተህ ታስረክባለህ ስልክህን ዘግተህ ካስረከብከው በኋላ ቁጥር ይሰጣል ቁጥር ከተሰጠህ በኋላ ማታ ላይ ሰብሰብ ተደርጎ በማይክሮፎን የምህላ ጸሎት ተደርጎ ለሁሉም ሰው መመሪያ ይነበባል መመሪያ የገዳሙ መተዳደሪያ መመሪያ ህግና ደንብ ይነበባል በቃ በዛ ትምርት ገና በዛ መመሪያ ገና አንተ በቃ ነፍስህ ሐሴት እንዴት እንደምታደርግ የሴቶች አዳራሽ ለብቻ ነው የወንዶች አዳራሽ ለብቻ ነው የሴቶች ሽንት ቤት ለብቻ ነው የወንዶች ሽንት ቤት ለብቻ ነው የሴቶች ሽንት ቤት ስንት እንዳለው ባላቅም የወንዶች ሽንት ቤት የጁሃ ጨምሮ 48 ሽንት ቤት ነው ያለው የወንዶች ሽንት ቤት ማለት ነው እዛው አዳራሹ የተከበበና የተቀጠረ ነው ወደ ውጪ መውጣት አትችልም እጅህን የምትታጠብበት ማታ ልክ 11 ሰዓት ተኩል ላይ ተወጣና አንድ ጭብጥ ሽምብራ አንድ ኩባያ በሶ ተጠቅመህ 12 ተኩል ላይ 1 ሰዓት ውጪ ዘው ደጃለው ደሞ ደጃለው እዛ ተቆይና 11 ተኩል ወጥተህ 12 ተኩል ላይ ወደ ቤት ወደ በአት ተገባለህ በቃ ልክ አዳራሹ በቃ በስዕል አድኑ ግጥ ያለ ነው ሰባቱንም የጸሎት ሰዓታት እየተነሳ ነው ጸሎት የምታደርገው አባቶች እየመጡ በጧፍ የተኛ ሰው ካለ ይቀሰቀሳሉ ሰባቱንም የጸሎት ሰዓታት ነው ጸሎት የምታደርሰው ማለት ነው እና በጣም የሚገርመው ማለት ነው ልጅ ለያዙ ሰዎች ምግብ ማብሰያ ራሱን የቻለ ኪችን ያለው የልጅ ለያዙ ሰዎች የጸበለተኛ ማረፊያ አለ ህልመለሊት ለሚያስቸግራቸው ሴቶች ንጹህ ባልሆኑ ጊዜ የሚያርፉበት የወር አበባ ወይም የሴቶች ልማድ በሚገጥማቸው ጊዜ የሚገለሉበትና የሚያርፉበት ለግላቸው ጸሎት የሚያደርጉበት ሱባኤ የሚይዙበት አዳራሽ አለ ማንንም አታይም ሴት የሚባል ነገር አታይም ከገባህ በኋላ ከሰው አትቀላቀልም በሩ ዝግ ነው ለሽንት ስትወጣ ደጁን ታየዋለህ እንጂ ወደ ውጪ ቤተክርስቲያን ወጥተህ እንኳን ቅዳሴ ማስቀደስ አትችልም ቅዳሴ ይቀደሳል ስርዓተ ጸሎቱ ስርዓተ ምህላው እዛው ይካሄዳል በጆሮህ በማይክ ልሰማት ይችላልህ እንጂ አትወጣም የራስህን ጸሎት እያደረግህ ከእግዚአብሔር ጋር ነው የምትነጋገረው በጣም የሚገርም ነው ስሪንቃም ሄጀ 16 ፍልሰታን 2007 ዓመተ ምህረት ላይ ሄጀ እዛ ቆይቼ ስመለስ አረጎ መንገድ ላይ ለሊት ከወልዳያ ተነስተን ስንጓዝ ደስ ያረጎ መንገድ ላይ 5 ሰዓት ከለሊቱ አይሩፍ 18 ሰው የጫና አይሩፍ ተገልብጦ ሁለት ሆነ እንደዳን ነው ሳልቆ 60 ደም 16 ሰው ሲሞት ማለት ነው እና ሰማዕቷ ቅድስት አርሴማ ተወልጄ ያደኩትም ጅሩ አርሴማ ስለሆነ በጣም ነው መወዳት ካገሬም ሰውጣ አመነትና ጸበሏን ዘንባባዋን ይዤ የሰው ፍቅር ስጪ ብዬ ተስያት ለምኛት ተማጽኛት ነው የወጣሁት ሰማዕቷ ቅድስት አርሴማ ወደ ይርጋለም ቅድስት አርሴማ 2014 ለ2015 አጥቢያ መጨረሻው ላይ ያለውን የመቤታችን የቅድስት ድንግል ማርያም ፍልሰታን ጾም ሱባኤ ይርጋለም አርሴማ ሄጄ 16ቱንም አሳልፋለሁ ብዬ ነበር ሰማዕቷ ቅድስት አርሴማ ግን በጣም በሚይ ተረተረት አይደለም ከንቱ ውዳሴም አይደለም ስለ እውነት ነው ምነግር ሰማዕቷ ቅድስት አርሴማ በሰባተኛው ቀን በቃ እኔ ጋር ያለህን ቆይታ ጨርሰሃል በርሚል ቅዱስ ጊዮርጊስ ሺድ ብላ ነው የነገረችኝ ጸበሉን እየወጣ ያየሁት ሰማዕቱ ምስክሬ ነው እየወጣ ያየሁት በቃ ይርጋ ለማርሴማ ሆኜ ነው ጸበሉ እየፈለቀ እየወጣ ያየሁት ማለት ነው አጋጣሚ ሆኖ ግን ከዛ እንደወጣው ቋግሜ ላይ እዛ ሄጄ ላሳልፍ ነበር አምስቷን ቋግሜ ያሰብኩት ከይርጋ ለማርሴማ እንደመጣው በቀጥታ ወደ በርሚል ሄዳለሁ ብያስቤ ነበር ያው ማህበራችን በየአመቱ መስከረም 21 ቀን ግሸን ደብረ ከርቤ ላይ ትልቅ ጉዞ ስለሚያዘጋጅ ያ ከዛ ከጉዞ ጋር የማህበሩንም ስልክ አንደኛውን ስልክ ይዤኔ ስለሆንኩ መንቀሳቀሰው ከዛ ጉዞ ጋር ሊጋጭብኝ ስለሆነ ከይርጋለ ማርሴማ እንደመጣው ወደ በርሚል ቅዱስ ጊዮርጊስ መሄድ አልቻልኩም ከዛ በኋላ ግሸን እንደሄድን ደሞ በጣም ደስ የሚል ቆይታና ደስ የሚል አገልግሎት ነበር የነበረን በግሸን ጉዞ ስለዚህ ለምን እኔ ያየሁትን ነገር ብቻዬን ከመሄድ ለምን ከሰው ጋር ሄድም ማስተዋቂያ ለምን አልሰራም በርሚል ቅዱስ ጊዮርጊስ ጥቅምት 10
ስድስት ቀን ጉዞ አለን ብለን ለምን ፕሮግራም አውጥተን ለጥቅምት 16 ጉዞ ይዘናን ሄድን በሚል ከማህበሩ ጋር ተማክሬ መኪና ላይ ከግሸን ስንመለስ ፕሮሞሽን ሰራ። ፕሮሞሽን ሰራን ትኬት መቁረጥ ተጀመረ። በጉዞአችን ላይ አጋጣሚ ሆኖ በርሚል ቅዱስ ጊዮርጊስ ብቻ አልነበረ። በጣም በሚገርም ሁኔታ ከበርሚል ቅዱስ ጊዮርጊስ ከመሄዳችን በፊት ጉዞ በ16 ሆኖ ምንነሳበት ቀን መስከረም 16 ነበር። መስከረም 16 ደግሞ ነው ቀደም ሲል የፓስፖርት ቀጠሮ ነበረኝ። የፓስፖርት ቀጠሮ እንደነበረ ይሳቅ ግማሽ ከደረስን በኋላ መቁረጥ ግማሽ ከደረስን በኋላ በ16 የነበረውን ጉዞ ወደ 17 ቀየር ነው እኛ አመቻችተን። ጉዞ ላይ አንድ እኔ መሄድ አለብኝ ሁለት ልክ እዛ ካሉ ወደ ገዳሙም መረጃ እየደወልኩ ስጠይቅ የነበርኩት እኔ ነኝ። እኔ መሄድ እንዳለብኝ ለነዘማሪ ዳዊት ሳማከራቸው በቃ ለ17 ይቀር ተብሎ አንድ ቀን ፈቅ ተደረገ። አጋጣሚ ሆኖ ግን የፓስፖርት የቀጠሮ ቀን ራስቸው ሳልሄዱአሉ። ፓስፖርቱን ለማንጣት ማለት ከዛ በቀን አዎ የቀጠሮ የቀን ሳልሄዱአልኩ ሌላ ሰው ስጠይቅ በቅጣት ቀጣይ መውሰድ ትችላለህ በሳምንት 150 ብር 15 ቀን ሲሆን 300 ብር ወር ሲሆን እንደዛ ቅጣት አለው ተቀጣ መውሰድ ትችላለህ አሉኝ። በቀጥታ ጥቅምት 17 ከአዲስ አበባ ተነሳን። ስንነሳ ዲማ ጊዮርጊስ ገባን። በርሚል ጊዮርጊስ ከመረሳችን በፊትና ከመሄዳችን በፊት የተነሳ ነው አርብ ቀን ስለነበረ ዲማ ጊዮርጊስ ገባን። ከዲማ ጊዮርጊስ ወጥተን ደብረ ወርቅ ማርያም ገባን። ከደብረ ወርቅ ማርያም ወጥተን መርጦ ለማርያም አደረ። መርጦ ለማርያም በጣም ደስ የሚል ቦታ የኦሪት መሰዊያ ያለባት ሙሴና አሮን ወደ ኢትዮጵያ ሲገቡ በኪሳቸው እጽ ከመትባል ሀገር ይዘዋት የመጡት የድንጋይ ጠጠር የለመለመበት መስቀለኛ ድንጋይ ያለበት በጣም ብዙ ታሪክ ያለባት ቦታ ነች። መርጦ ለማርያም አደረን። ከመርጦ ለማርያም ጠዋት ተነስተን ባህር ዳር ገባን። እሁድ ለት ከባህር ዳር ቀጥታ ተነስተን ወደ ጣና ገዳማት ላይ ጣና ቂርቆስ የእመቤታችን የቅድስት ድንግል ማርያም በግብጽ ስደቷ በወርሃ ጽጌ ጊዜ ካረጋው ዮሴፍ ጋር ከቅዱስ ሰሎሜ ጋር ያረፈችበት ቦታ የሃዩዋ ኮቴ የኢትዮጵያ ካርታ እመቤታችን ቅድስት ድንግል ማርያም በግሯ የረገጠችው እንግዲህ አይተዋል አይደል? ያ 10 ጣቷ አሻራ ኢትዮጵያ ካርታ ላይ ቅርታ እንጂ ኢትዮጵያ ካርታ ላይ የኤርትራም ከመገንጠሏ በፊት ያለ ማለት ነው። ኢትዮጵያና ኤርትራ ተያይዞ ያለው ካርታ ኢየሱስ ክርስቶስ ህፃን ሆኖ ሳለ ከመቤታችን እግር ስር የቆመበት የግሩ አሻራ የተቀመጠበት ዱካው ድንጋዩ የሚገኝበት ቦታ ላይ ገባን። ምጽሊፋ ስለደ ሰንጦስ ኢየሱስ ሬማ መድኃኔዓለም እና ወለተ ጴጥሮስ አንድነት ገዳም በዚህ ጉዞ ላይ ብዙ ገዳማቶችን ተሳልመን ከጨረስን በኋላ ሽምብጥ ቅዱስ ሚካኤል ባህር ዳር ላይ አድረን እሁድ ለት ሌሎች መኪናዎችን መጥተው እዛ አድረው ነበር። ቀዳሚ ያንን ጎብኝተን ተሳልመን በረከቱን አፍሰን ከተመለስን በኋላ በቀጥታ እሁድ ተነስተን ወደ በርሚል ቅዱስ ጊዮርጊስ ጉዞ ጀመርን። ከዛ በኋላ በቃ ከዛ ባለኝ መረጃ መሰረት ለተጓዦች ፕሮሞሽን እየሰራው መግለጫ እየሰጠኋቸው ገዳ ምግብ ያዙ በረሃ ነው ተብሏል። እንግዲህ በየመንገዱ ሰንቆም ማለት ነው። ከተሞቹ ደግሞ የገጠር ከተሞች ናቸው፣ ትንንሽ ከተሞች ናቸው። የተሻለ ከተማ እናገኛለን ይላል። ያለፈናቸው ስንል ጉምሩክ ፍተሻው ላይ የሻውራ ጉምሩክ ፍተሻ ላይ ስንደርስ ፌደራሎቹን ስንጠይቃቸው ከዚህ በታች በረሃ ነው ሲሉን ዋ ቆሎ ንፍሮ ይሄ አሹክ ምናምን ልጆች ይዘው እዛ ያዞሩ ይሸጣሉ። ከነሱ መኪናው እንዳለ ሰው መኪናው ውስጥ የነበረው ሰው ወርዶ ገዛ። ጉዟችንን በቀጥታ ያው ወደ በርሚል ቅዱስ ጊዮርጊስ አደረግን። ቋራ ላይ ስንደርስ ቋራ ገለጉ ከተማ ላይ ስንደርስ 10 ሰዓት ነበር። እዛ መሳችንን በልተን ወደ በርሚል ቅዱስ ጊዮርጊስ ጉዟችንን አመራን። በርሚል ቅዱስ ጊዮርጊስ ከመድረሳችን በፊት ወንዝ አለ። ወንዙ የዛ ጊዜ በጀልባ ነው መሻገር። በቃ በዛ ወንዝ ላይ በጀልባ ተሻገርን። በጀልባ እንደተሻገርን ሸራ ይዘን ነበር ወደ 100 ምናምን ካሪ ሸራ ይሄ ተጠቅሎ የሚሸጠው ሸራ ባንድና ነጥፋለን ብለን ማለት ነው። ከዛ በኋላ ልክ እዛ ያንን ሸራውን ይዘን ሌሎች ሰዎች እርስ በርሳቸው እየተስተናገዱ እየተባበሩ እንዲመጡ ከዳዊት ጋር ከዘማሪ ዳዊት ጋር አስተባበርንና ዘማሪ ዳዊት እዛው ያሰለፈ በባጃጅ እንዲሸኝ አደረገውና እኔ ደግሞ ከህታችን ከሰብለ ወንጌል ጋር ወደ በርሚል ሄድኩ። ስንደርስ መሸ። ሲመሽ እዛ አንድ ደረጀ የሚባል ታውቀው አለ ያስተባበረው 25 ባብ ነው እንደውም ወጣልኝ ብሎ ሱ ኢንተርቪው ያደረው 5 ግንጥና 25 ባብ
بند بفيني عينت نجار سانكو فسرتو باس قال كف كف يوت الله مالنا نا سبات تامت ياكل زي يقلك قلنو زهيرو كذا أنا جزيت مرو مالنا الزاس ندرس سو مايكروفون ونيزو وندوش بس زهرفو سيتوش بس زهرفو عند عند الترفيل يعني يا رمو يا زنو من تاف خلته شرانة برا عندني يوم شرا كلاي لما على بس لما زرقات عندني يوم شرا كتاش لما انتفنا برا كذا بوهلا اتشالم سبالو سيتوش بس زهيرو نبرا عمسا هولت كاري كابابي ميون شارانا ماتو عند كاري ميون شارانا بريازنو ماتو عند كاري وشارا لسيتو شسفي بوتالي انا تفكولا شونا لون بشرمو عمسا كاريون لبشانا تفكونا كزابوالا بيل شادا يمتا شوتا وجوتي يالكو باجا جوتي ميرا غفو بتهيجي سبسبن سكامنا سارف درس كمشيتو صوصا كابابي هنا كذا بوهالك من دنم يسفل لغوي ميلون ودا باتو شيدن ايكن بمجمرا أوات شاور توس دارلاچو قالاچون كتات دباچو بوهالا وده بيتا كريستيان تمتونا كيدر يمي أسفل لغاچو سراعاتو چهگگاتو چالو نسو بمز آفا كيدر تزرزرو أسفل لغنين من ملسو ويم بنسه باتو عدسابا ليل اگر كمت أببوتا كيدر تتمكو يمت آسو عين ملكتوم نسه قبتو يمت آمسو عين ملكتوم نسه أسفل لغنين كيدر يأسفل لغنين للملسو لمو سراعاتا كيدر سيزرزر سامتو كدر يتأمل نساعي قبل كذا ودس أبلو يهدال تبالن كذا بوهلا بقى ألتنيان يعني بقى كذا سيري أسب كتنا كر قدوس يا رامي كيتنا تفا بيتا كريستيانو كاتي درال أكبابيو يلما عاد أريالو بروي هون تدلك يوانا نقر نيم السري مالن الزاس الندر سجن بميقر مهنيتا ياو بيتا كريستيانو مدربة دالي نيالو بقى دمو ممري وشوي بزال بزاس ستالف جمعنا ولكيلا بزام ستة ويني زاري بقى لك أسفنه عند ميلاي نت نجار لبوتو عدي ستون بقى تفر على هنا من دنو زاري لك أسفنه عند بقى أمان روم كزق بيسك موت على رقم بيجي زاجا مول كلا زاجا مول كلا منفس يا لبته مول كلا تين يوم سو مول كلا كذا بوهلا نيج أمان كزق بيسك موت أدرس على رقم بيجي أمان أول كياس كم كوس مكينا وستيج أمان أسك ميче ببارو غري من كساك جمرك مكأتون عندي تاكل مكأتو كاسات تنشنا ميكا زكزو هونت لما ناقر اندو بتعام چدنا غلبا مياكا تاتل هلونا ميماسل موكاتو كذابو هالات احواف انتك ستلغانا من لغ بابا ماغستو كذا يتلو يهدن سنشاقوت اغات عمي هونو بماغستو زي يتمساسلو ميماتو مهاباراتو چالو فقادات چونانتو يميل كسابكا قبايت اياك امتا نيازنو فكار دمو إلشاده يبقوار راقوت نامن فسي قزو مهابر بقدامات ممريان نام الدراجة بتقلاي بيتكنت بمن برا باترياليك تفات بيتزر لقدامات عبمانيت نام ممانيت لفيدرال لكل لزول لبهالنا توريزم لميديا يان دان لوي تزر الزربت فكار نيالن تاو قواله يان نم فكار دبدا بيزن كاربن يو ميت ايوكوت النقرت ايوكونا نيام يمهابرو عبالاتوش بزونا برو بزاقزي عبران اندم جمريانتم داقينج اسريونا برا داويت يمهابراتشن كاميرا بالمويانا سوشال ميدياون يسوشال ميدياتشن مانجمنتنا برا ان يوسيفنا برو ان عزالو ان سبلا بزو يمهالاتوشنا برو إين بيت كريستيانو لمن إني أتركبنا النصر روم أسكام على الدرس لسبك أبو بيت إياكي عكربن بالرسالة ليلا جنزب سلا ليلا نو عندي عند الزينس قبل أبو تعالى يه بيت كريستيانس كونا يتناككم بميل حساب تسب سبنا ويا يناتشو يا بتشاتن إن من فتحونا جرسلا الهونة لنت أتا قارج لبعلى مويا سلا تسدت كزاني يوم مهندس جاي جبانا ول سلا على لك بكر بول ليلا مهندس ويم ليلا بقعد راجي لنسات عن نشلم يه بكس مي قارتنو بعلى مويا وسرعون عقارتو ثال جندم ول ليلا بعلى مويا عسال فلما استت بفرد بيت مع سو جالبنا يه دمو جزيف جالب يميلون حساب نجرون كذا بزان جزي نيان دهيدن ورفع النبرم يمجمّر ياكن طوات لك ستهيد ورفا عند محلي عند نبرو مزقبا منعمل على نبرم طوات روتا تهيدنا جلي كوتر يصاف الله ليان كوتر طبق أنا متقابو ناين يابهير نبس ساعد انجدي عقبابيو لي بمنقدات چن بغوزو لي سابل كمقباتات چن بفيت ينبرم قويتا يهني مثل نبرو ودبر ميل قرقي ساكي هيري مالتو መልካም እንግዲህ አድማጭ ተመልካቹ ሚዲያችንን ተከታተሉ ሰዎች በሙሉ ባውችን ባውስተም ያላችሁ ይሄ እንግዲህ ታላቅ የሆነ ሐሳብ ነው አንስተን ያሽራሽርን ያለነው ምናልባት
ወንድማችን መታቆት በተለያየ መንገድ ላይ በሶሻል ሚዲያ ታዩታላችሁ ግን ብዙ ጊዜ ሰዎች በጠየቁት መልኩ በደንብ ቀርቦ ራሱ ምን እንደተደረገለት የተደረገለት ነገር እንዲሁም ሰማዕት ቅዱስ ጊዮርጊስ እንዴት እንዳወቀው እንግዲህ ከመነሻው እንዴት አወቀው የሚለውን ጥያቄ ሳቀርብለት ቀደም ብሎ ተናግሯል ከወንድማችን ጋር ያደረግነው ቆይታ ይቀጥላል ብዙ የምታምሰለስለው ብዙ የምትቸገርበት ብዙ የምትጠይቅ እና ቤት ሆነ ቁጭ ብለ ምንድነው ጥፋቴ ብለ የምትምሰለስልበት ነገር እንደነበረና ያ ደግሞ በቀላል ሁኔታ በቦታው እንደርክ ጥሩ ነገር ተደርጎልህ እንደመጣ ነው እንግዲህ ሁላችንም ይያያል ያለና እንደው የተደረገልህ ነገር እንደው ጥምቀቱ ስንት ጊዜ እንደሆነ መሆኑ እንዳለ ሆኖ የተደረገልህ ነገር እንደው አድማጭ ተመልካ በብዙ ደዌ በብዙ ችግር በደዌ ዳኛ ባልጋ ቁራኛ ተይዘው ብዙ ችግር የሚገጥማቸው ሰዎች አሉና አንተ እንደው ከሰማዕቱ ከቅዱስ ጊዮርጊስ የተደረገልን ከጸበሉ የተደረገልህን ነገር እስኪ ለአድማጭ ተመልካቾቻችን ፍንትው አድርገህ ግለጽላቸው ምክንያቱም በውስጥም በውጭም ያሉ ሰዎች በችግር ምክንያት የሚቸገሩ እጅግ በጣም ወዴት እንሂድ ብለው መላመፍት የጠፋባቸው የተዳፈነባቸው ስራቸው የተበላሸባቸው ትምርታቸው የተቋረጠባቸው እንጀራ ገመዳቸው የተበጠሰባቸው መንፈሳዊ ህይወታቸው የተዳከመባቸው ለአገልግሎት የተዳከሙበትና በማይጠቅም ዓለምና የማይጠቅመው ነገር በመሰብሰብ የሚኖሩ አሉና አንተ ከተደረገልህ ተነስተህ እንዲሰማቱ የቅዱስ ጊዮርጊስን እንግዲህ 19 ጊዜ ተሄዷል በዚህ ውስጥ 17ቱን 16ቱን ተዛበለ ሄደዋልና በዚህ ውስጥ ሄደህ መቼ ሄደህ መልስ ተሰጣ ምንድን ነበር ጥያቄ መልካምሽ ጥያቄ ያው አንተም ታውቀዋለህ ሌሎች የሥራ ባልደረቦችም ያውቁታል ጥያቄ ምንድነው አንደኛ ወደዚህ ወደ ሶሻል ሚዲያ የመጣሁበትም ይሄ እንደዚህ እንደው ለማስመሰል በሌሎች ቤተ እምነት እንዳለ ትንቢታዊ ነገር እንደዚህ ተብዬ ነው እንደዚህ ሆኖ ነው ለማለት አይደለም ግን በቃ ስለ ሰማዕቱ ቅዱስ ጊዮርጊስ ክብር ለመመስከርስ ካበቃኝ ድረስ መሰክራለሁ ሰው የፈለገውን ሐሳብ አስተያየት ኮሜንት መስጠት የሚያምን ይድናል የማያምን ደግሞ ይፈረድበታል የፈለገውን ሐሳብ አስተያየት ማንሸራሸር ይችላል ዛሬ ወደዚህ ሚዲያ የመጣሁትና በፈቃደኝነት ግን እንድናገር የቀረብኩት ሚዲያው የራሳችን ቢሆንም በቃ የሰማዕቱ ቅዱስ ጊዮርጊስን ክብር መናገር ስለፈለኩ ነው ምክንያቱም ባገልግሎት ማህበሩ ከተመሰረተ 6 አመቱ ነው የነበረኝ አይሱዙ የህዝብ ማመላለሻ መኪና 29 ወንበር መኪና ነበረኝ እሱን እስከመሸጥ ድረስ ብዙ እሱን መኪናዬን ሸጭ ድረስ ቤተክርስቲያን እስከማሰራት ለቤተክርስቲያን ድጋፍ እስከማድረግ የደረስኩበት ጊዜ ነበር ይሄንን ደግሞ በውጪ ያሉ ሰዎች ሳይሆን በማህበሩ መሃል ያሉ ሰዎች ያውቁታል አንተንም ጨምሮ እኔ ከመጀመሪያ ባጃጅ ሹፌር ነበርኩ ከባጃጅ ሹፌር የራሴ መኪና 29 ወንበር አይሱዙ የህዝብ ማመላለሻ ነበረኝ በመኪናዬ ብዙ በጎ ነገሮችን ሰርቼበታለሁ ወደ ቤተክርስቲያን ነጻ ጉዞ በማመላለስ እንዲሁም ደግሞ መጨረሻ ላይ አረሬ ደብረ መድኃኒት ዋሻ መድኃኔዓለምን ስናሰራ ያንን መኪናዬን ሸጬ ግማሽ በግማሽ በሚባል ደረጃ ያንን ገንዘብ ወደ ቤተክርስቲያን ነው የዋልኩት ማለት ነው ግን መድኃኔዓለም የተመሰገነ ይሁን ያ ቤተክርስቲያንም ተጠናቆ 830 ቆርቆሮ አዳራሽን ጨምረን የኢኦቲሲ ሚዲያ በተገኘበት የሀገረ ስብከቱ ሊቀጳጳስ ብዙ መምህራኖች ከጠቅላይ ቤተ ክህነትና ከሀገረ ስብከት በተገኙበት አስመርቀን 43 ደቂቃ ከ8 ሰከንድ ኢኦቲሲ ሚዲያ ዶክመንተሪ ሰርቶለታል ያንንም ቤተክርስቲያን ስናሰራ ግን በፎርም በቅጽ በመለመን በማሰባሰብ በመስሪያ ቤት በመዞር መኪና ውስጥ ሰዎችን ቃል በማስገባት 89 ሰዎች ከኤችአይቪ ዳኑበት አራት አይነ ስውራኖች እኔ እየመረኋቸው ወደ ጸበል ገብተው አይናቸው ይበራበት ጸበል ነው እና በዛ ቦታ ላይ የዛን ጊዜ እንዳሁኑ ቢሆን ያንን ቤተክርስቲያን ለማሰራት ያንን ያህል ዋጋን ከፍልም ነበር ይሁን እግዚአብሔር ይመስገን ያን ዋጋ መከፈላችን ግን ለበጎ ነው ወደ ሶሻል ሚዲያ እንደመጣ ያደረገ ቅዱስ ጊዮርጊስ መሆኑን ለነግርህ ስለፈለኩ ነው ወደ ኋላ ተመልሼ ይሄን ሁሉ ትርክት ያመጣውብ ማለት ነው እና በርሚል ቅዱስ ጊዮርጊስ ላይ በመጀመሪያ ጊዜ ስንደርስ የደረስን ማግስቱን ጸበል ወረፋ እንደነገርኩ ለሊት ሄደን ተመዘገብን እጃችን ላይ ቁጥራችን ይጣራል ይያልን እየተጠባበቅን ባለንበት ጊዜ አባ ኪዳነ ማርያም የተከዜ አበመኔት መጥተው ለተወሰነ ሰዓት ጸበል የሚያስጠመቁት አሳሪ ፈቾቹም ጸበል የሚጠመቁት ወረፋ የሚጠብቁትም ሁሉም ሰው
ተሰብስቦ ወንጌል መማር አለበት ሁላችሁም የጸበሉ መግቢያ ይዘጋና በሩ ይዘጋና እዛ ሰልፍ ላይ ያለው ሰው ወደዚህም ጣና ትምርት ይማር ብለው አባታዊ ተዛዝ አዘዙ ከዛ በኋላ ሰው መጣ እዛ سنማር ሰው እንዶ ያኔ በቃ በጉዞም በትራንስፖርትም የተለያየ ሰው እየመጣ በቃ ሲጣራቀም የዛን ቀን ይدرس የነበረው ወረፋ እስከ ሰዓት ድረስ አባታችን ያስተማሩ ነበር ከዛ በኋላ ከሰዓት በኋላ ሲጀመር እኛ እንግዲህ ከዚህ ቁጥር እስከዚህ ቁጥር ያለው ዛሬ ላይ درس ይችላል ሲባል ከሰበካ ጉባኤውና ከህንጻ ሰሪ ኮሚቴው ጋር እንደነገርኩ በመጀመሪያ የጀመርነው ውይይት ነበር ለዛ ውይይት ተፈልጋላችሁ سنባል ወረፋችንን እስከመጨረሻ እንጠብቃለን የደከመው የሰለቸው ሰው ሲሄድ ሊደርሰን ይችላል سنል የቤተክርስቲያኑ ዋና አስተዳዳሪ እነዚህ አገልጋዮች ለሰብሰባ ስለሚፈልጉ ይጠመቁና ይምጡ ብለው በዳቆናት በኩል ደብዳቤ ጽፈው ሰጡን እዛ ላሉ አስተባባሪዎች ሲሰጡ የነበርነው የማህበሩ አባላቶች በሙሉ ማለት ነው የነበርነው የማህበሩ አባላቶች በሙሉ ተጓዦችን ሳይጨምር ለሰብሰባ የምንፈልገው አማራሮች ገብተን እንድንጠመቅ እድሉን አገኘን ማለት ነው ከዛ በኋላ سنጠመቅ የሆነው ነገር ማለት ለኔ ከባድ ነው ሁሉም ሰው ይሰወራል የየራሱን ነገር ያያል ይሰወራል አይሰወርም አይደለም አሁን ንግግሩ ማለት ነው አብዛኛው ሰው በቃ ተሰውር ያለው ለመሰወር ብሎ ምምህር ሰው አለ እኔ አሁን ሰባቴ ተጠመቂያለሁ ሁለቴ አልተሰወርኩ እያየሁ በቃ እያየሁ ድንግል ማርያምን በቃ አውጭኝ ይያልኳት ነፍሴ ተጨንቃ በቃ የቅዱስ ጊዮርጊስን ስዕል ፍለፊት እያየሁት ሳልሰወር ማለት ነው በቃ ሳልሰወር በደንብ እያየሁ ሁለት ቀን ተጠመቂያለሁ አሁን ይሄ የመሰወር ያለ መሰወሩ ጉዳይ ሳይሆን እኔ ግን የተደረገልኝና የሆነው ነገር ምንድነው በመጀመሪያው ቀን ጥምቀት ከበርሜሉ ስር ነው የተቀመኩት ከበርሜሉ ስር በርሜሉን ተደግፌ ነው የተቀመኩት ካለይ ጉጉት አንጻር ማለት ነው ተደግፌ ነው የተቀመኩት በቃ ጸበሉ ሲመጣ ማለት ነው በቃ ይሄ ነጋሪት መለከት የሚነፋ ይመስላል ግግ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 ግ
نفسي ستتشنك يفرو شنتين هلا بكا شنتين هلا لشانون يدرس كت بكا اندز خودي قرط قرط ميل نغري مسلنيا ود غماشو كزي كزيچ كدرتي بتاچ ودتاچ يال ودتاچ مينقساقس اكال يال مسلنيا ود لاي دمو ميوط اكال يال مسلنيا سالالقس نباي يمتا زم بلو معناتنو نباي يمتانا كذلك ጸበሉ ፉፉፉፉፉፉፉፉፉፉፉፉ ሁሉ ሲር መሰመስ በቃ ወደ ከኋላዬ የሚበላይ ነገር መሰለኝና እንደዚህ ስመለከት በቃ ልክ የሚፈላ ወተት ነው የሚመስለው በቃ አንዴ ተነፈሱ ሁለተኛ እንደተነፈሱ በቃ እንደዚህ እየዞረብኝ ልክ የነዳጅ ወፍጮ ሲነሳ መታቀ ከሆነ ማለት ነው ተመንጭጋ በቃ ነፍሴ ወጣች ነፍሴ ስትወጣ እውነት ለመናገር ያው እንግዲህ ሶሻል ሚዲያ ላይ ቢሆንም የተደረገልህ ነገር አትደብቅም እነት ነው በሄድ በሚሄድ በገዳም ገዳማት ላይ ሄጀ በማድርበት ጊዜ ወይም ቤተክርስቲያን በማድርበት ጊዜ ሁሉ ጊዜ ህልመለሊት ይመታኝ ነበር ከዛ በኋላ ሴት አይነጥላ ሴት አጋን እንትነች ሴቶች ሆኖ ነው ተሰብስቦ የመጡብኝ ማለት ነው በዛ አጋጣሚ መግለጥ መፈልገው ያው ሌላ መንፈስ ወይም ሌላ ሱስ የለብኝም ማለት በቃ የሚያስቸግረኝ ቤተ ክርስቲያን ቆሚ እንኳ ማህሌት ሰዓታት ባድር አጋጣሚ ሆኖ ትንሽ ደቂቃ ከተኛው ህልመለሊት ይመታኛል ሱባኤም ስሪንቃርሴማ በሄርኩ ጊዜ ሶስት ጊዜ ማለት ነው ሶስት ጊዜ ዋሻው ውስጥ ገብቼ ህልመለሊት እየመታኝ በጽሁፍ ነው እዛ የምትገልጽላቸውና በጽሁፍ አክፍል በሶ ያበዛህ ነው ምግብ ያበዛህ ነው ተብዬ ለሶስት ቀን አክፍያቃለሁ በጣም ህልመለሊት ያስቸግረኝ ነበር ከዛ በኋላ እነዛ በቃ በጣም ተቋቁር የሆኑ ሴቶች መጥተው እንደዚህ ለብሴን እየቀዳደዱ እጄን እየገነጣጠሉ በቃ ይዘውኝ ሲሄዱ ልክ የሆነ ጭለማ ውስጥ ይዘውኝ ሄዱና ሁለቱ ሴቶች እጄን እንደዚህ ያዙ ሁለቱ ሴቶች ግሬን ይዘውኝ ማለት ነው እንደዚህ ወደ ኋላ ወስደው እንደዚህ ወደ ፊት ያመጡ እንደዚህ ያወዛወዙ ወደ ጨለማው ወደ ጥልቁ ባህር ሊጥሉኝ ሲሉ ባካል ማለት ነው ድንግል ማርያም መጣ ልጄን ተዋለቻቸው ከዛ በኋላ አኔ 3000 አመት ነው የኖርኩት በቃ በዛው ውስጥ ማለት ነው ስነቃ
በቃ ልክ ይሄን ነገር ካየው በኋላ ድንግል ማርያም ተው ስትላቸው በቃ የበጫጨቁ የገነጣጠሉ ሊወስዱኝ የነበረውን በቃ ድንግል ማርያም ልጄን ብላ ስታስጠላቸው ከዛ ልክ ነቀው ሰነቃ እየዞረብኝ ነው ወራሴን ካወቀ በኋላ እየዞረብኝ ነው ከዛ ልክ እዛ የሚያስሩት የሚፈቱት ሰዎች ሲያናገሩኝ ዝም አልኳቸው ማን ነው ክርስቲና ሰመህ ሲሉኝ ኃይለ ገብርኤል ነው አልኳቸው የት ነው ያለው ሲሉኝ ጊዮርጊስ አልኳቸው የት ጊዮርጊስ ሲሉኝ አልነቃ ምናን ብለው ደሞ የሚረጩት ነገር አለ በጆግ እንደዚህ ጸበሉን ቀርቶ ሲያመጣ በርሚል ጊዮርጊስ አልኳቸው አዛ በኋላ ፈቱና ካወጡኝ በኋላ ስለ እውነት ነው ምነግር ከጸበል ቦታው ጀምሬ የተሰለፈው حزب ማለት ያልገባ ያላየው ሰው ሁላ ተገርሞ ምን ሆኖ ነው ይያለ የተከተለይ ሰው ሁላ አለ ከጸበሉ ተነስቼ እስከ አውደ ምረት ድረስ እየጮሁ ያለቀሰው ነው የወጣው ጭንቅላቴ ባዶ ነው ወደ ቤተሰብ እንዳለኝ አላስታውስም ወደ ቤትም አልመለስም ተጓዥዬ እንደሄድኩም አላስብም በቃ ማቀው ታሪክ የለም አይው ወንድማችን ዳዊት ነበር በዛ ጊዜ ያለቀሱ በቃ ንፍ እየተነፋረቁ ማልቀስ ቢሉ እንዴ ማልቀስ አይደለም በቃ እየዬ ይያልኩ ያለቀሱ ነው የወጣው ከዛ ሄጀ ቁጭ ካልኩ በኋላ ከሁለት ሰዓት በኋላ የኛ ተጓዦች ደግሞ አልተጠመቁም ነበር ከዛኛን መጠመቃችንን ሲያዩ 3 ቀን እናስጠመቃችኋለን ብላችሁ ነው ያመጣችሁን በቃ 3 ቀን ሳንጠመቅ አንሄድም አንድ ቀን ተጨምሩልናላችሁ አንድ ቀን በትምርት ፕሮግራም ስለተዛባ ማለት ነው አንድ ቀን ተጨምሩልናላችሁ አይደል እየመጡ ሲጨቀጭቁኝ እኔ ማናገር አልቻልኩም ከዛ በሶ ምናምን መተው ሰዓቱ 11 ሰዓት አካባቢ ሆናል በሶ ምናምን መተው ሰጡኝ ያንን በሶ መጠጣትም አልቻልኩም ከዛ ራሴን ደብቄ በቃ ለተወሰነ ሰዓት ጥላ ስር ራሴን አረጋግቼ አረፈ ከዛ በኋላ ወደ ተጓዦች ተመልሼ ተጓዦቹን በቃ ነገ ተጠመቁና አልኳቸው ከዛ በኋላ የምትፈልጉትን ቀን እንጨምርላችኋለን አልኳቸው ጸበሉን እንዲያዩት ማለት ነው ከዛ ልክ ያለፍኩት ነገር ምንድነው ከጸበሉ እንደወጣሁ ሰውታ ሁለተኛ አልጠመቅም ይሄ ጸበል አይደለም ብዬ ነው ወጣሁት ሁለተኛ አልጠመቅም ይሄ ጸበል አይደለም ብያቸው ነው ወጣሁት ላሳሪ ፈቾቹ ማለት ነው ከዛ በኋላ የመጠመቅም ሐሳብ የለኝም ሁለተኛ ማልጠመቅም ብዬ ወስኜ ነው ወጣሁት እነ ዳግምም እነ ዮሴፍም እነ ዳዊትም ተጠምቀው ከወጡ በኋላ ልክ በማግስቱ ሁሉም ሰው አንጠመቅም ብሎ ነው ያሰበ ከዛ በማግስቱ ወደ ራሳችን በአዲስ መንፈስ እንመለስ መጠመቅ አለብን እንዴ ዝመተን ማስቲ ከዛ ሰው ደሞ ዛ በሱባኤ መልክ የሚቆየው ጸበለተኛ እንዴ በተለያየ ቀን እኮ የተለያየ ነገር ነው የምታዩ ዛሬ ያየሁን እኮ ነገ አታይ ምናም ብለው ሲያበረታቱኝ ከዛ በቃ እጠመቃለሁ አልኩና በሁለተኛው ቀን ደሞ ወረፋ ደርሶን ዮርዳኖስ ተጠምቀህ ነው የምትገበው እዛ ጊዜ በመጀመሪያ አሁን ነው ዮርዳኖስ ያኛው መጠመቀ ይሄኛው መታጠቢያ ለምን ይሆናል ይሄ ንጹህ ላልሆኑ ህልመለሊት ላይ ላሉ ወይም ደግሞ ወረፋስ ከሚደርሳቸው ድረስ እየተጠመቁ ሰው እየዳነበት ነው ተብሎ አንድ ጎባጣ ከቀናበት አይነ ስውር ከበራበት በኋላ ነው ሰው ቀድሚያ ዛ ተጠምቆ ወደ ጸበሉ እንዳይገባ የተደረገው ማለት ነው ሁለቱም ጸበል ነው ልዩነቱ ይሄኛው በቦይ መጥቶ እንደማንኛውም ጸበል እንጠመቃለን ያ ደግሞ በ30 ደቂቃ መጥቶ ተሰውረን እንጠመቃለን ጸበሉ ከዛ የሚመጣው ከበርሜሉ መጥቶ ቀጥታ ወደዛ መጠመቂያ ተዘጋጅቶለት የሚፈስ ጸበል ስለሆነ ማለት ነው የዛ ጊዜ ዮርዳኖስ ተጠምቀን ገባን ስንገባ ምን ሆንኩ መሰለ ሰው በዛ ብዙ ሰው ነበር የሚታሰረው ሰው ሲበዛ አሳሪዎቹ ገመድ የሚያቀበላቸው ሰው ሲያጥር እኔ ላቀብል ብዬ ከተቀመኩበት አልታሰርኩም ነበር ተነስቼ ማሰሪያ ማቀበል ጀመርኩ እኔ ግን ማሰሪያ ለማቀበል ፈልጌ ሳይሆን ጸበሉ ትናንትና እንደ ትናንት ስጠመቅ በጣም ረጅም ጊዜ ስለቆየው ጸበሉ ሲመጣ ደቂቃ ይዤ ማየት ነበር የፈለኩት ከዛ በኋላ ልክ በዛ ጸበሉ ሲመጣ ሳይ መጣ ወደ ላይ ወጣና ገባ ተመልሶ ወጣ ከዛ ገባ ከዛ መጣ ገባ ሶስቴ ወጣ ገባ ጠፋ ይመጣል ይያልኩ እየጠበቅኩ ነው ሰው በሙሉ ፌንት በልቷል በዛ ቅጽበት ማለት ነው ከዛ ምን አልኩ እኔ ለኛ ተናንተና እንደዛ ሐል ነበርም አልኩ ማለት ትንሽ ደቂቃ ነው ቆየው በቃ ረጅም ሰዓት ስለቆየው እኔ ይመጣል ይያልኩ እየጠበቅኩ ነው
ሰውን ሳይ በቃ የለም ሁሉ ሰው ይጮሃል በሰው አፍና በሰው አንደበት ተመጥኖ የሚወጣ ጮህት አይደለም ሰው የሚጮህ ከብት ራሱ በሬ ራሱ እንደዛ ያጓራ በቃ ሰው ሁለት ሶስት ሰው ተይዛለ ባንዴ ሁለት ሶስት ሰው ተይዛለ ከተፈታ በኋላ የሚበርሰዋል የነቃ መስሎ ማለት ነው በቃ የሚበርሰዋል ከዛ በኋላ እንደዛ ሆኖ ያየው አንድ ዙር ወንዶች ተጠም ሲጠመቁ አየው ሁለተኛ ሴቶች ሲገቡ እንደዚሁ ገመድ ያቀበልኩ ሳስተናግድ ቆየው ከዛ በቃ አስተናግዷሉን ዘማሪ ዳዊትም ነበር ስናስተናግድ ቆየን አራት ዙር ሰው ከተጠመቀ በኋላ አገልጋዮቹ ተጠምቀው ሊወጡ ሲሉ በቃ ከነሱ ጋር የመጨረሻ ዙር ላይ አብረን ገባን ስንገባ በቃ ተደፋፈር ያለው ነው የተደፋፈርኩ ጸበሉ ትንሽ ደቂቃ ስለሆነ የሚቆየው በቃ የዛሬው ሌላ ነው ብየ ነው ያሰብኩ አዎ ከዛ በኋላ ልክ ጸበሉ በቀጥታ ታስረን እየጠበቀን ባለንበት ሰዓት መጣ ሲመጣ እንደዛ አየሁት ምናምን አይደለም ማለት በቃ ተሰውሬ አየሁት አይደለም ማለት ቅዱስ ጊዮርጊስ ፈረሱ ላይ ተቀምጦ በቀጥታ ነው የመጣው ጸበሉ ወደ እላይ ሲወጣ ያየሁት ነው ተመልሶ መሬት ሲያርፍ ቅዱስ ጊዮርጊስ በፈረሱ ነው የመጣው ተናንተና ለምን ጸበል አይደለም ማልክ ለምን ጸበል አይደለም ማልክ ብሎ ፈረሱ አፍንጫዬ ላይ ሊቆምብኝ ሲል ኮቲውን እንደዚህ በግሬ ያስኩት ነው የሚመስለኝ ጸበሉ ራሱ የፈረስ ኮቴ ነው በቃ ፈረስ ነው በቃ ወደ ላይ ወጥቶ ሲመለስ ካየው ማለት ነው በኖርማል ጊዜ እና ልክ በቃ ሰማዕቱ ቅዱስ ጊዮርጊስ ሁለተኛ አለልም እንዳትረግጠኝ ሁለተኛ አለልም በቃ አለልም ይቅርታ አርግልኝ ተሳስቼ ነው አለልም እያልኩት